ውድ የፈታ ቤተሰቦች የከበረ ሰላምታችን በእያላችሁበት ይድረሳችሁ። ለተማክሰኞ የምሽት መረጃ ጥንቅር ላይ እንገኛለን። ለእናንተ ይመጥናሉ መደመጥ ይገባቸዋል ያልናቸውን ጉዳዮች በቅድሚያ እናስተዋውቅ። በአማራ ክልል በምዕራብ ጎጃም ዞን መራዊ ከተማ በዛሬው ዕለት ከረፋዱ ጀምሮ አዲስ ውጊያ የተቀሰቀሰ መሆኑ ታውቋል። ከዚሁ ጋር በተያያዘም በጎንደር በለሳም ጭምር የተካሄደውን ውጊያም ጭምር አያይዘን የምናደርሳችሁ መረጃ ይኖራል። የኢዜማ አባል በጸጥታ ኃይሎች መገደላቸው ተሰምቷል። ግድያው የተፈጸመው በአርባ ምንጭ ከተማ ዙሪያ በሚገኝ ስፍራ ነው ተብሏል። በጉዳዩ ከፓርቲ የተሰማ መረጃ አለ። የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ የሆኑት ዳንኤል ክብረት በአማራ ክልል ግጭቶች ከተከሰተ ወዲህ የሚያጋሯቸው መልእክቶች የውዝግብ ምንጮች ሆነዋል። መከላከያ ውጊያውን ይጨርሰዋል ያሉበት የዛሬው ልጠፋም እያነጋገረ ነው። ጉዳዩን ቀረብ ብለን እንመለከተዋለን። በሰሜን ሸዋ ንጹሐን ዜጎች መገደላቸው ተሰማ። በሰሜን ሸዋ ዞን በአንድ ሳምንት ከ8 በላይ ሰዎች መገደላቸውን ከአካባቢው ምንጮች የተገኘ መረጃ እናሰማለን። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በሀገራዊ ምክክር ሂደቱ ለመሳተፍ ጥያቄ አቀረበች። ጥያቄው ለምክክር ኮሚቴው መቅረቡን በተመለከተ የምናካፍላችሁ መረጃ አለ። ኢትዮጵያ ወንዶች ምግብ ከማያበስሉባቸው ሀገራት መካከል ከቀዳሚዎች ተርታ መመደቧን አንድ አስገራሚ ጥናት ወጥቷል። ኢትዮጵያውያን ወንዶች ካበሰሉም በሳምንት 2 ጊዜ ብቻ ነው ተብሏል። ከመረጃችን አንዱ ነው። የእስራኤል ሐማስ ጦርነት በምድር ተቀጣጥሏል። እስራኤል ወደ ጋዛ በጥልቀት እየገባች ነው። የጋዛን ዋነኛ መንገድ ለመያዝ ታንኮቿን ልካለች። በደቡብ እስራኤል የየመን ሁቲ አማጽያን እስራኤል ላይ ጥቃት መሰንዘራቸውንም የምንነግራችሁ ይሆናል። ቻናላችንን ሰብስክራይብ በማድረግ ቪዲዮውን ደግሞ ላይክ እና ሼር በማድረግ ለፈታዴሊ አጋርነቱን እየገለጹ እስከ ፍጻሜ አብረው እንዲቆዩ በአክብሮት እየጋበዝን ወደ ዝርዝሮቹ አለፍ። በጎጃም የተቀሰቀሰው አዲስ ውጊያ። የአማራ ክልል ውጊያዎች ያዝ ለቀቅ እያሉ ቀጥለዋል። አንዱ አካባቢ አንጻራዊ ሰላም ሲሰፍን፣ በሌላ አቅጣጫ አዲስ ውጊያ ይቀሰቀሳል። ከሰሞኑ ተከታታይነት ያላቸውን ውጊያዎች ያስተናገዱት የክልሉ አካባቢዎች አንጻራዊ መረጋጋት ይታይባቸዋል። ሆኖም በዛሬው ዕለት ከረፋዱ ጀምሮ በምዕራብ ጎጃም ዞን በባህር ዳር ቅርብ ርቀት በምትገኘው መራዊ ከተማ ከበድ ያለ ውጊያ እየተካሄደ መሆኑን ከስፍራው እየወጡ ያሉ መረጃዎች አመልክተዋል። ውጊያው በመከላከያና ፋኖ ኃይሎች መካከል እየተካሄደ መሆኑን የታወቀው በዚህ ውጊያም መከላከያ ከነፍስ ወከፍ መሳሪያዎች በተጨማሪ ከባድ መሳሪያዎችን እየተጠቀመ መሆኑን የታወቀው ከዚሁ ጋር በተያያዘም ከባህር ዳር ዳንግላ፣ ኮሶበርና ማርቆስ የሚወስዱ መንገዶች የተዘጉ መሆናቸውን መረጃዎቹ እያመለከቱ ነው። ከዚህም በተጨማሪ በጎንደር በበለሳ እንደዚሁም በጎንደር ዙሪያ ቅርብ ርቀት በምትገኘው ማክሰኝት ከተማ ለጥቂት ሰዓት የቆየ ውጊያ መካሄዱም ታውቋል። የበለሳ ውጊያ በሁለት ቦታዎች የተካሄደ ሲሆን አብይና ፈንታ ሐዋርያት በተባሉ ሁለት ቦታዎች የተካሄደ ውጊያ ነው። ቀደም ባሉት ጊዜያት በእነዚሁ አካባቢዎች መከላከያ ውጊያዎቹን በአካባቢ ሚሊሻዎችና አድማ ብተና ፖሊሶች አማካኝነት እየተደገፈ ሲያደርግ የቆየ መሆኑ የታወቀ ሲሆን በዛሬ ውጊያ ላይ ከፋኖ ኃይሎች ጋር ፍልሚያ ውስጥ የነበሩት የአካባቢ ሚሊሻዎች መሆናቸውን የታወቀው በሰሜን ሸዋ መንዝ ጓም እንደዚሁም ለጥቂት ሰዓት የቆየ ውጊያ የተካሄደ መሆኑን ከስፍራ የወጡ መረጃዎች አመልክተዋል። ከሳምንት በፊት ውጊያ ላይ በነበረችው ቆቦ ከተማ ምክንያቱ ግልጽ ያልሆነ ውጥረትም እየተስተዋለ ነው ተብሏል። ይህ በእንዲህ እንዳለ አዲሱ የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ ደሴ ገብተው ከከተማ ነዋሪዎች ጋር ውይይት አድርገዋል። የውይይቱም ዋነኛ ትኩረት በክልሉ ሰላምና መረጋጋት ላይ ያተኮረ ነውም ተብሏል። ርዕሰ መስተዳደሩ ከዚህ ቀደም ወደ ደብረ ማርቆስ ከተማ አምርተው ከህዝቡ ጋር ከተወያዩ በኋላ ብዙም ሳይቆይ በከተማ ውጊያ መቀስቀሱ የሚታወስ ነው። በሌላ መረጃ ከትላንት ጀምሮ በደብረ ብርሃን ከተማ ከባድ የሆነ የቤት ለቤት ፍተሻ መካሄድ መጀመሩን ከስፍራው እየወጡ ያሉ መረጃዎች በማመልከት ላይ ናቸው። ይህ በእንዲህ እንዳለ በአማራ ክልል ካለፈው ሐምሌ ጀምሮ የተቀሰቀሰውን ውጊያ ተከትሎ ክልሉ መሰብሰብ የሚገባውን ገቢ መሰብሰብ ባለመቻሉ ከፍተኛ የሆነ የገቢ ክፍተት ማጋጠሙ ታወቀ። በአማራ ክልል በተፈጠረው የሰላም እጦት ምክንያት በሩብ ዓመቱ 6,264,985,447 ብር ብቻ ግብር መሰብሰቡን የክልሉ ገቢዎች ቢሮ አስታወቀ። የቢሮ ምክትል ኃላፊ ፍቅረ ማርያም ደጀኔ በሰጡት መግለጫ ግብር የዜግነት ክብር በሚል መሪ ሐሳብ የህዝቦችን መሠረታዊ ልማትና የመልካም አስተዳደር ጥያቄዎች መልስ እንዲያገኙ በማሰብ በ2016 በጀት ዓመት 71.61 ቢሊየን ብር ለመሰብሰብ ታቅዶ ሥራ መጀመሩን ተናግረዋል። ይሁን እንጂ በክልሉ የተፈጠረው የሰላም እጦትና የቁርጥ ግብር ጥናቱ በወሰደው ጊዜ ምክንያት የታሰበው ገቢ ሊሰበሰብ አልቻለም ያሉት ኃላፊው በዚህም በሩብ ዓመቱ 6,264,985,447 ብር የተሰበሰበ መሆኑን የታወቀው
ይህም ከባለፈው ተመሳሳይ በጀት ዓመት ጋር ሲነጻጸር በ2 ቢሊዮን 140 ሚሊዮን 398,891 ብር ያነሰ መሆኑን አስረድተዋል። በታቀደውና በተግባር በተሰበሰበው የግብር ገቢ መካከል እጅግ የሰፋ ልዩነት ነው የሚታየው። የክልል መንግስታት በክልላቸው የራሳቸውን ገቢ የሚሰበስቡም ከመሆኑ ባሻገር የፌደራል መንግስትም በሕግ ተለይቶ በተሰጡት የግብር ክፍሎች ላይ በክልሎች ግብርን ይሰበስባል። ሆኖም አሁን ባለው ሁኔታ ሲታይ የክልሉ ገቢ በተጠቀሰው ደረጃ ወርዶ ከታየ የፌደራሉ መንግስትም ቢሆን ከአማራ ክልል ሊያገኝ የሚችለው ገቢ በዚያው መጠን የሚቀንስ መሆኑ ጥርጥር የለውም። ገቢ ከሌለ የሕክምና ተቋማትና ትምህርት ቤቶች ይዘጋሉ። የመንግስት ሰራተኞች ደሞዝ ይቆማል። ልማት፣ እድገት፣ ብልጽግና አይኖርም ያሉት ኃላፊው አንዳንድ መምሪያዎች አፈጻጸማቸው ካለው ነባራዊ ሁኔታ አንጻር የሚበረታታ ቢሆንም አብዛኛው ዞንና ከተማ አስተዳደሮች ግን የሚጠበቅባቸውን ገቢ በመሰብሰብ ረገድ አሳሳቢ ደረጃ ላይ ያሉ በመሆናቸው ትኩረት ሰጥተው መስራት አለባቸው ሲሉም ነው ያሳሰቡት። ወደ ቀጣይ መረጃችን አለፍን። ዳንኤል ክብረት ስለ አማራ ክልል ውጊያ። የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ የሆኑት ዳንኤል ክብረት በአማራ ክልል ግጭቶች ከተከሰቱ ወዲህ የሚያጋሯቸው የተለያዩ መልእክቶች የመነጋገሪያ አጀንዳዎች ሆነው እንደቀጠሉ ናቸው። ከሰዓታት በፊትም በይፋ የማህበራዊ ትስስር ገጻቸው ያጋሩት መልእክት በስፋት እየተንሸራሸረ ይገኛል። ይህ መልእክት ስራው ሂሳቡን በሚል ርዕስ የተጋራ ነው። ጢሶ የማይነካቸው የአሜሪካ ቀበጤዎችን ትተህ አንተ ሂሳቡን ስራው ሲል የሚጀምረው የጠቅላይ ሚኒስትሩ አማካሪ መልእክት አማራ ክልል በጦርነቱ ማሳረጊያ ከጊዜ ወደ ኋላ ተጎትቶ ብቻውን እዳውን አፋሽ ሆኖ የሚቀረው ክልሉና የክልሉ መንግስት መሆናቸውን አስረድቷል። አትጠራጠር፣ ውጊያውን መከላከያ በሆነ መንገድ ይጨርሰዋል። ሲያልቅ ግን ገበሬው፣ ነጋዴው፣ ተማሪው፣ የመንግስት ሰራተኛው፣ አስጎብኚው፣ ሼሁና ቄሱ ምን ያገኛሉ የሚል ጥያቄ ዳንኤል ያስከትላሉ። ሂሳቡን ስራው። ወረዳና ዞኖች ከሌላው ወደ ኋላ ይቀራሉ። ያቋረጡ ተማሪዎች ሀ ብለው ትምህርት ይጀምራሉ። ብሔራዊ ፈተና እንዳለፋቸው ሰምተው የሚደነግጡ ተማሪዎች ይበዛሉ። ነጋዴዎች የተዘረፈ መጋዘንና የወላለቀ ፋብሪካ ያተርፋሉ። የመንግስት ሰራተኞች ስላለፋቸው እድገት እያሰቡ ይቆዝማሉ። አስጎብኚዎች ቱሪስት አልባ ቅርስ ታቅፈው ይተክዛሉ። ለተቸገሩ አብያተ ክርስቲያናትና መስጊዶች የገቢ ማሰባሰቢያ ይበዛል። ጊዜ ያለፈባቸው ሞባይሎችን የያዙ ሰዎች ይበዛሉ ሲሉ መጻኢ ኋላ ቀርነቱን ዘርዘር አድርገው ያመለከቱት የጠቅላይ ሚኒስትሩ አማካሪ የአማራ ክልል ከዘመን ወደ ኋላ እንደሚመለስና በመጨረሻም መከላከያ ድሉን እንደሚቀዳጅ አስረድተዋል። የአማራ ክልል ነዋሪ ወደ ኋላ ተጎትቶ ከዓለም እንደሚራራቅ በስፋት ባሳዩበት አተታም ብዙ የክልሉ ሰዎች የእስራኤልና የሐማስን ጦርነት እንደ አዲስ ይሰማሉ። ማንቸስተር ዩናይትድ በሲቲ መሸነፉን ያልሰሙ ብዙ ደጋፊዎች እንደ አዲስ ይበሳጫሉ። አርሰናል ሼፊልድን 5-0 ማሸነፉን ሰምተው ደጋፊዎች እንደ አዲስ ይጨፍራሉ። ብዙዎቹ የጃቡሳ መሪዎች በስማቸው የሚጠሩ ሌሎች ሰዎች መኖራቸውን ሰምተው ይናደዳሉ። በስማቸው የመጣው ገንዘብ የት ገባ ብለው መጠየቅና መቃጠል ይጀምራሉ። ምናልባትም 2016 ዓ.ም መግባቱን ያልሰሙ ሰዎች ይፈጠራሉ። ጥቂት የግጭት ነጋዴዎች ግን ሞጃ ሆነው ይንፈላሰሳሉ ሲሉ ያስረዱት የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪው ዲያቆን ዳንኤል ክብረት ብዙ ከመክሰር በፊት ሂሳቡን ስራው ሲሉ መልእክታቸውን ይደመድማሉ። ወደ ቀጣይ መረጃችን አለፍን። የኢዜማ አባል በጸጥታ ኃይሎች ተገደሉ። በደቡብ ኢትዮጵያ ክልል በጋሞ ዞን በአርባ ምንጭ ዙሪያ ወረዳ በዛይሴ ልዩ ወረዳ የምርጫ ክልል ከ2013 ዓ.ም ጀምሮ የፓርቲያችን አባል ሆነው በንቃት ሲሳተፉ የነበሩት ወጣት ጋሻው ላጼ በግለሰቦች መካከል በተነሳ አለመግባባት በተፈጠረ ግጭት የመንግስት የጸጥታ ኃይሎች ግጭቱን በማስቆም ወደሚመለከተው የህግ አካል ማድረስ ሲገባቸው አድሏዊነት በተሞላው መልኩ ግለሰቡ ላይ ባደረሱት ኢሰብአዊና አሰቃቂ ድብደባ ምክንያት ጥቅምት 10 ቀን 2016 ዓ.ም ሕይወቱ አልፏል ሲል ኢዜማ አመልክቷል። ፓርቲው ከዚህ ጋር ተያይዞ የሟችን ጉዳይ በትኩረት ሲከታተሉ የነበሩ በሟች አካባቢ የሚገኙ የኢዜማ አባላትን የቀበሌ አጥር ደብድባቸዋል በሚል ምክንያት 28 የፓርቲው አባላት ለእስር መዳረጋቸውን ገልጿል። በአሰቃቂ ሁኔታ የአባላችንን ሕይወት የነጠቁት እኚህ የመንግስት የጸጥታ ኃይሎች በቁጥጥር ስር የዋሉ መሆናቸውን እያሳወቅን ተገቢው የህግ ሂደት ተከትሎ ተጠያቂነት እንደሚሰፍን እንጠብቃለን ሲል ኢዜማ አብራርቷል። ከዚህ በተጨማሪ ህግን በመተላለፍ አባላችንን ከመግደል ባለፈ ሌሎች አባላቶቻችንን ከላይ በተጠቀሰው መልኩ ለእስር መዳረግ መንግስት ለዴሞክራሲያዊ ስርዓት መጎልበት ያለውን ግዴለሽነት አመላካች መሆኑን እየገለጽን አባሎቻችን ተገቢው የህግ ማጣሪያ ተደርጎ ከእስር እንዲፈቱ እንጠይቃለን ሲልም ፓርቲው አመልክቷል። ኢዜማ ማንኛውም የመንግስት የጸጥታ ኃይል በአካባቢው ላይ ለሚፈጠር ችግር የችግሩ ምክንያት የሆኑ ግለሰቦችን ወደ ህግ ቦታ ማቅረብ ሲገባው እንዲህ አይነት አድሏዊነት የተሞላበት ተግባራት ሲፈጽሙና ክቡር የሆነውን የሰው ልጅ አካል ሲያጎድሉ እንዲሁም ህይወት ሲነጥቁ መመልከት እንደ ባህል ያደገ ህገ ወጥነት መሆኑን ጠቅሶ ተግባሩን በጽኑ ማውገዙን ገልጿል።
መንግስት በስራ ላይ የሚያሰማራቸውን የጸጥታ ኃይሎች በስነ ምግባርና ሙያዊ ችሎታ የታነጹ ሆነው ወደ ማህበረሰቡ እንዲቀላቀሉ የማድረግ ኃላፊነቱን በቅጡ እንዲወጣ እንዲሁም ይህንን ጥሰው በሚገኙ አባላቱ ላይ ተገቢውን የህግ እርምጃ እየወሰደ የህግ የበላይነትን እንዲያረጋግጥ እንጠይቃለን ያለው ፓርቲው፣ በአባላችን ወጣት ጋሻው ለአጼ ሞት የተሰማንን መሪር ሐዘን እየገለጽን ለአባላት፣ ለቤተሰብ፣ ለወዳጅና ዘመዶቹ ፈጣሪ ቶሎ መጽናናቱን እንዲሰጥ እንመኛለን ሲል ኢዜማ ባሰራጨው መግለጫ ዘግቧል። ወደ ቀጣይ መረጃችን አለፍን። በሰሜን ሸዋ ንጹሐን ዜጎች መገደላቸው ተሰማ። በሰሜን ሸዋ ዞን በአንድ ሳምንት ከስምንት በላይ ሰዎች መገደላቸውን የአካባቢው ነዋሪዎች ገልጸዋል። በሰሜን ሸዋ ዞን ራሳ ምድርና አርማንያ ከተማ ከስምንት በላይ ንጹሐን ዜጎች የተገደሉ ሲሆን ከአምስት በላይ የሚሆኑት ታፍነው የት እንዳሉ ማወቅ አለመቻላቸውን የአካባቢው ነዋሪዎች ተናግረዋል። በአካባቢው የመከላከያ ሰራዊት አባላት ከእዛቸው እየጠፉ በመሆናቸው የሚጠፉትን የመከላከያ ሰራዊት አባላትን ነዋሪዎቹ እየደገፋቸው ነው በሚል በመከላከያ ሰራዊቱ እርምጃ እንደተወሰደባቸው ከአካባቢው ነዋሪዎች መረጃ ለማወቅ ተችሏል። ከተገደሉት ንጹሐን ዜጎች መካከል አብዛኞቹ ሴቶች መሆናቸውን ከጥቃቱ የተረፉ የዓይን እማኞች አረጋግጠዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በአማራ ክልል ለወራት የቀጠለው የትጥቅ ግጭት አውድና አሉታዊ የሰብአዊ መብቶች እንድምታው በሚል ትላንት ጥቅምት 19/2016 ዓ.ም ሰፋ ያለ መግለጫ ማውጣቱ ይታወቃል። በመግለጫው በአማራ ክልል በድሮንና በከባድ መሳሪያ በተፈጸመ ጥቃት በርካታ ንጹሐን ሰዎች መገደላቸውንና አካባቢያቸውን ለቀው መሰደዳቸውን ገልጿል። በአማራ ክልል ሰሜን ሸዋ የስምንት ሰዎችን ሕይወት ቀጥፏል የተባለው ግድያ በአድማ በታኝ ፖሊሶች እንዲሁም በመከላከያ ኃይሉ መፈጸሙን ነዋሪዎች ተናግረዋል። ጥቅምት 16 ከምሽቱ 1 ሰዓት አካባቢ በጣርማ በር ወረዳ በአርማንያ ከተማ ሁለት ሰዎች መገደላቸውን የገለጹት ነዋሪዎች የቆሰሉ መኖራቸውንም ገልጸዋል። በአስቸኳይ ዙ ምክንያት ነዋሪዎች ከመሸ በኋላ ከቤታቸው እንደማይወጡ ገልጸው ከተገደሉ ሰዎች አንደኛዋ ሴት ከምሽቱ 1 ሰዓት በሯን ዘግታ በተኛችበት አንኳኩተው ከውጭ በኩል ተኩሰው እንደገደሏት ነዋሪዎቹ ተናግረዋል። ውቢት ከተማ አካባቢ አባትና ልጅ ወንድማማቾችን ጨምሮ አምስት ሰዎች መገደላቸው የተገለጸ ሲሆን በአርማንያ ከተማ የተገደሉት ሶስቱም ሴቶች መሆናቸውን የተነገረው ፋኖን ትደግፋላችሁ በሚል ተይዘው የተወሰዱና የት እንዳሉ የማይታወቁ ሰዎች መኖራቸው እንዲሁ ተገልጿል። ወደ ቀጣይ መረጃ ተሻገር። ኦርቶዶክስ ቤተክርስቲያን በሀገራዊ ምክክር ሂደቱ ለመሳተፍ ጥያቄ አቀረበች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ምልአተ ጉባኤ ከጥቅምት 11 ቀን 2016 ዓ.ም ጀምሮ ሲያካሄድ የነበረውን ዓመታዊ መደበኛ ስብሰባውን ጥቅምት 19 ቀን 2016 ዓ.ም ማጠናቀቁ ይታወሳል። መደበኛ ስብሰባውን ካጠናቀቀ በኋላ ሲኖዶሱ በሰጠው መግለጫ ቤተ ክርስቲያኗ በሀገራዊ ምክክር ሂደቱ ላይ ስለሚኖራት ተሳትፎና ሚና በተመለከተ በስፋት መወያየቷን ጠቁሞ ሀገራዊ ምክክሩ ሀገራዊ ችግሮችን እንደሚፈታና በቤተ ክርስቲያኗ ላይ የሚነገሩትን የሐሰት ትርክቶች ሁሉ የሚታረሙበት እንደሚሆን ያላትን እምነት መግለጽ ተዘግቧል። በመሆኑም በቤተ ክርስቲያኗ በምክክር ሂደቱ ላይ ስለሚኖራት ተሳትፎና ሚና በመንበረ ፓትርያርክ ጠቅላይ ቤተ ክህነቱ በኩል እየተጠና እንዲፈጸም መወሰኗን ያመላከተው የሲኖዶሱ መግለጫ የምክክር ኮሚሽኑም ይህን የቤተ ክርስቲያኗን እቅድ በመርሃ ግብሩ በማካተት ቤተ ክርስቲያኗ የድርሻዋን እንድትወጣ እድሉን እንዲያመቻችላት በጉባኤው በኩል ጥሪ ማቅረቧን አስታውቋል። ሲኖዶሱ በመግለጫው ካነሳቸው ሀሳቦች መካከል በሰሜኑ ኢትዮጵያ አገሪቱ ክፍል በተካሄደው ጦርነት በጠፋው የሰው ሕይወትና በወደመው ንብረት የአገሪቱ ሕዝቦች ገና ሳይጽናኑ በሌሎች የአገሪቱ በርካታ አካባቢዎች የተከሰቱት ጦርነቶች፣ ግጭቶችና አለመግባባቶች እያስከተሉት ያለው የንጹሐን የሰው ሕይወት መጥፋትና የንብረት ውድመት የቅዱስ ሲኖዶስ ምልአተ ጉባኤን በእጅጉ እንዳሳዘነው መግለጹ ይታወሳል። ስለ አገሪቱ ሰላምና ስለ ቤተ ክርስቲያኗ አንድነት በመላው ዓለም በሚገኙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብያተ ክርስቲያናት በሙሉ ከህዳር 15 ቀን 2016 እስከ ታህሳስ 27 ቀን 2016 ዓ.ም ድረስ ጸሎትና ምህላ እንዲፈጽሙ ትእዛዝ መተላለፉም ይታወሳል። ወደ ቀጣይ መረጃ አለፍን። በኢትዮጵያ ያሉ ኢንዱስትሪዎች ቁጥር መረጃ የለኝም። የኢንዱስትሪ ሚኒስቴር በአገሪቱ የሚገኙ ኢንዱስትሪዎች ላይ ቆጠራ ለመካሄዱን ሚኒስቴሩ ገልጿል። የኢንዱስትሪ ሚኒስትሩ መላኩ አለበል አሁን ላይ ምን ያህል ኢንዱስትሪዎች አሉ፣ የት ናቸው፣ ምን አይነት ግብዓት ይጠቀማሉ፣ ምን ያመርታሉ፣ ምን ያህልስ የስራ ዕድል ፈጥሯል የሚለው አይታወቅም ብለዋል። እነዚህን ጥያቄዎች ለመመለስ ቆጠራ ማካሄድ ጀምረናል ሲሉም ተደምጠዋል። በየጊዜው የኢንዱስትሪዎች ቁጥር ከፍ ዝቅ ይላል ያሉት ሚኒስትሩ አንዳንዴ አነስተኛ ኢንዱስትሪዎች ከፍ ሲሉ፣ ሌላ ጊዜ ደግሞ መካከለኛ ኢንዱስትሪዎች ቁጥራቸው ይጨምራል ማለታቸው ተዘግቧል። ኢንዱስትሪዎቹን ከትርጉማቸው ጀምሮ በደንብ ተለይቶ መታወቅ አለበት ያሉት አቶ መላኩ አነስተኛ ኢንዱስትሪዎች ምን አሟልተዋል፣ መካከለኛ ኢንዱስትሪዎችስ እንዲሁም ከፍተኛ የምንላቸው የትኞቹን ነው የሚለው በደንብ መለየት አለበት ብለዋል። ሚኒስትሩ ከትርጉሙ ጀምሮ በደንብ ማብራሪያ ተሰጥቶት ብሔራዊ ባንክም ትርጉማቸውን እንዲቀበለው አድርገን ከኢትዮጵያ ስታቲስቲክስ አገልግሎት ጋር በመሆን የኢንዱስትሪዎችን የቆጠራ ስራ ጀምረናልም ብለዋል።
በቀጣዩ ርዕሳችን ወንዶች ምግብ ከመያበስሉባቸው ሀገራት መካከል ኢትዮጵያ ከቀዳሚዎች ተርታ ተመደበች። በዓለም ዙሪያ በልዩ ልዩ ርዕሰ ጉዳዮች ጥናቶችና ቅኝቶችን በማድረግ የሚታወቀው ጋሉፕ የተሰኘው ተቋም ኩክፓድ ከተሰኘ የምግብ ቴክኖሎጂ ኩባንያ ጋር ይፋ እንዳደረገው ኢትዮጵያ ውስጥ ሴቶች በሳምንት በአማካይ ከአስር ጊዜ በላይ ምግብ የሚያበስሉ ሲሆን ወንዶች ግን ሁለት ጊዜ ብቻ ያበስላሉ ብለዋል። በወንዶችና በሴቶች የምግብ ማብሰል ክንውኖች መካከል ያለው ልዩነትም በዓለም ላይ ጥናቱ ከተደረገባቸው ሀገራት መካከል ትልቁ ነው ተብሏል። ጥናቱ ላለፉት 5 ዓመታት በየዓመቱ ሲካሄድ የቆየ ሲሆን ምንም እንኳን ምክንያቱ ባልተጠቀሰበት ሁኔታ እንደ አውሮፓውያን አቆጣጠር በ2021 የተከናወነው ጥናት ኢትዮጵያን ዘሏታል። ይሁንና 2022ን የሚዳስሰው አዲሱ ሪፖርት በ2020 ከነበረውም በወንዶችና በሴቶች መካከል ያለው ልዩነት በመጠኑም ቢሆን እንደሰፋ ያሳያል። በወቅቱ ኢትዮጵያ በወንዶችና በሴቶች መካከል ባለው የምግብ ማብሰል መጠን ልዩነት ሁለተኛ ደረጃን ይዛ ነበር። ከኢትዮጵያ በመቀጠል እስከ 10 ያለውን አገራት በብዛት የሰሜን አፍሪካና የመካከለኛው እስያ የተቆጣጠሩ ሲሆን ከመካከላቸውም ግብጽ፣ ኔፓል፣ የመንና አልጄሪያ ይገኙበታል። የአውሮፓ ሀገራት ደግሞ ምግብን በማብሰል ረገድ በወንዶችና በሴቶች መካከል ጠባብ ልዩነት የሌለባቸው ሀገራትን ዝርዝር ይመራሉ። ጣሊያን የዚህ ዝርዝር አናት ላይ ተቀመጠች ሲሆን ስፔንና ብሪታንያ ይከተሏታል። በመጨረሻው ርዕሳችን እስራኤል ወደ ጋዛ በጥልቀት እየገባች ነው። የየመን ሁቲ አማጽያን እስራኤል ላይ ጥቃት ሰነዘሩ። እስራኤል በጋዛ በሚገኙት ውስብስብ የመሬት ውስጥ ዋሻዎች የሐማስ ታጣቂዎችን እያጠቃች መሆኗን አስታውቃለች። ሀገሪቱ ይህን ያለችው ጠቅላይ ሚኒስትር ኔታንያሁ የተኩስ አቁም ጥሪውን ውድቅ ማድረጋቸውን ተከትሎ ነው። የእስራኤል ጦር እንደገለጸው ባለፈው ቅዳሜ ጦሩ የጸረ ታንክ ሚሳይሎችንና የሮኬት ማስወንጨፊያ ማማዎችን ጨምሮ 300 ኢላማዎችን መትቷል። ጦሩ ሐማስ በጸረ ታንክና በመትረየስ ምላሽ መስጠቱን ገልጿል። በጋዛ ሰርጥ ይዞታውን እያስፋፋ መሆኑን የገለጸው ጦሩ ሽብርተኞችና የሽብርተኞች መገልገያ የሆኑ መሠረተ ልማቶች እንዲወድሙ ተደርጓል ብሏል። ዛሬ ማክሰኞ የእስራኤል ብረት ለበስ ተሽከርካሪዎች ወደ ሰሜንና ማዕከላዊ ጋዛ በጥልቀት እየገቡ መሆናቸውን የአይን ምስክሮችም ተናግረዋል። በጋዛ በሚገኘው ሰላሁዲን በሚሰኘው የፍጥነት መንገድ ላይ የታዩ ሲሆን ወደ ምዕራብ ጋዛ አቅጣጫ ለማለፍ መሞከራቸውን የሐማስ ቃል አቀባይ ገልጿል። እስራኤል ብረት ለበስ ተሽከርካሪዋን እያስገባችበት ያለው የፍጥነት መንገድ መላዋን ጋዛ የሚያቋርጥ ነው። በተመሳሳይ እስራኤል ጦር በሰሜን ምዕራብ አቅጣጫ ወደ ጋዛ ሰርጥ ሲገባ መመልከታቸውን የአይን ምስክሮች ገልጸዋል። በሌላ አቅጣጫ በኢራን ይደገፋሉ የሚባሉት የየመን ሁቲ አማጽያን እስራኤል ላይ ዛሬ ጥቃት መፈጸማቸውን ገልጸዋል። አማጽያኑ ከየመን ሆነው ጥቃቱን ያደረሱት በአጥፍቶ ጠፊ ድሮኖች ነው። ድሮኖቹ የእስራኤል ደቡባዊ ድንበር የሆነውን ኢላት የተሰኘ አካባቢ ማጥቃታቸውን የተነገረው የሁቲ አማጽያን እንደ አውሮፓ አቆጣጠር በ2014 የየመን ዋና ከተማ ሰናን ከያዙ ወዲህ በቀጠናው ሰፊ ግዛት ይቆጣጠራሉ። ፍልስጤምንም ለመከላከል እስራኤልን ለመውጋት ከተነሱ ቡድኖች አንደኛው ናቸው። በኢላት የባህር ዳርቻ ከተማ ጥቃት ፈጻሚ ድሮኖች አየር ክልሉን ጥሰው መግባታቸውን ተከትሎ ከፍተኛ የአደጋ ማንቂያ ድምፅ ተስተጋብቷል። የእስራኤል አይረን ዶም መሳሪያ ድሮኖቹን ስለማክሸፉ የገለጸው የእስራኤል ጦር በቀይ ባህሯ ከተማ አሁን ምንም የሚያሳስብ ነገር የለም ብሏል። ባለፈው ሳምንት አርብ ዕለት የየመኑ አማጺ ቡድን በእስራኤል ላይ ተመሳሳይ ጥቃት ፈጽሟል። የፈንጂ ፍንጣሪ ወደ ግብፅ ድንበር አልፎ በስድስት ሰዎች ላይ ቀላል ጉዳት ማድረሱን የግብፅ ሰራዊት ገልጾ ነበር። ከ11 ቀናት በፊትም በሁቲ አማጽያን የተተኮሱ ክሩዝ ሚሳይሎችና በርካታ ድሮኖች በቀይ ባህር ወደ እስራኤል ተጠግታ ባለችው የአሜሪካ የጦር መርከብ መክሸፋቸው ተነግሮ ነበር። የሁቲ ባለሥልጣናት ዛሬ በእስራኤል ላይ ስላደረጉት ጥቃት ዝርዝር መረጃም የሰጡ ሲሆን እስራኤልን ማጥቃትና ፍልስጤምን መከላከል እንደሚቀጥሉም አስታውቀዋል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።